ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ዋና ዋና ዜናዎችን ላስቀድም። አብዛኛው ህዝብ በመሃል ሀገር በአራት ኪሎ ቤተ መንግስት ፖለቲካ ተጠምዶ በሚገኝበት በዚህ ሰዓት በራያ ቆቦ በኩል ትኩስ ጦርነት መቀስቀሱ ተሰምቷል። አሸባሪው ህወሓት በራያ ቆቦ ድንገተኛ ጥቃት ከፍቶ በርካታ ጉዳት አድርሷል። በሌላ በኩል በወልቃይት ግንባር ዛሬ አዳዲስ ሰበር መረጃዎች እየወጡ ይገኛሉ። በአዲያርቃይ ጦርነቱ ቆሟል። ህወሓት ሁሉንም ወረዳ እንደተቆጣጠረ ነው። ከዚህ ጋርም በተያያዘ መንግስት የመከላከያ ሰራዊት የአማራ ልዩ ኃይልና ፋኖ ወልቃይትን ለቆ እንዲወጣ አዟል ስለሚባለው ጉዳይ ዛሬ አዲስ መረጃው ተሰምቷል። ይህ በእንዲህ እንዳለ ኤርትራ በሰሜን ትግራይ በኩል ወረራ መፈጸሙ ተነግሯል። ህወሓትም ይህንን ወረራ አልቻልኩትም ሲል ሪታውን አቅልጦታል። እነዚህና ሌሎች ሰበር መረጃዎችን በቀዳሚነት የምንመለከት ይሆናል። በሌላ መረጃ የአማራ ክልል መንግስት ከፍተኛ አመራሮችና የጸጥታ ኃላፊዎች ዛሬ አንድ ወሳኝ ስብሰባ ማድረጋቸው ተነግሯል። በስብሰባው ወልቃይትን የሚመለከት ውሳኔ ሳይተላለፍ እንዳልቀረ ተገምቷል። ከሰሞኑ ከፍተኛ ትኩረት ስለ ሰባው የህወሓት አመራሮች መፈታትም በስብሰባው የተነሳ ጉዳይ ነበር። ይህንን ስብሰባ የሚመለከት ዘገባም በቆይታችን የማስደምጣችሁ ነው የሚሆነው። በሌላ በኩል ዛሬ በአራት ኪሎ አንድ የተቃውሞ ሰልፍ መደረጉ ተሰምቷል። ይህ የተቃውሞ ሰልፍም በአሁኑ ሰዓት ከፍተኛ መነጋገሪያ ሆኗል ተብሏል። ስለዚህ ተቃውሞ ሰልፍም በአጭሩ የምናደርሳችሁ መረጃ ይኖራል። በመጨረሻም የሰሞኑ የከፍተኛ የጦር መኮንኖች ሽልማት ከፍተኛ ውዝግብ ፈጥሯል። መሸለም የሌለባቸው ሲሸለሙ፣ መሸለም ቀርቶ ሌላም የሚገባቸው ደግሞ ጭራሽ ስማቸው አለመጠራቱ ቁጣ አንቀስቅሷል። በተያያዘ ዜና ለጠቅላይ ኤታማዦር ሹም ብርሃኑ ጁላ የተሰጠው ማዕረግ በኢትዮጵያ ሕገ መንግስትም ሆነ በሰራዊቱ ሕግ የማይታወቅ ነው መባሉም ተሰምቷል። ይህንንም በተከታይነት የማስደምጣችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ። የመጀመሪያው ዳረግነው መረጃ ስናልፍ አብዛኛው ህዝብ በመሃል ሀገር በአራት ኪሎ ቤተ መንግስት ፖለቲካ ተጠምዶ በሚገኝበት በዚህ ሰዓት በራያ ቆቦ በኩል ትኩስ ጦርነት መቀስቀሱ ተሰምቷል። ህወሓት በራያ ቆቦ በኩል አዲስ ጥቃት ከፍቷል ተብሏል። ከትናንት ጀምሮ የህወሓት ታጣቂዎች አዘናግተው በመግባት ከፍተኛ ጉዳት እያደረሱ እንደሆነ ተነግሯል። የራያ ቆቦ ነዋሪ በባለፈው ጦርነት ከተፈናቀለበት በመሰባሰብ ወደ ቀዬው ተመልሶ የነበረ ቢሆንም ህወሓት አዲስ ጥቃት በመክፈቱ ተመልሶ ለመፈናቀልና አካባቢውን ጥሎ ለመውጣት ተገዷል። አዳሩን ዋጃ ጥሙጋ አካባቢ በመድፍ ዲሽቃና ሞርታር የተደገፈ ከባድ ጦርነት ሲደረግ ቆይቷል። በዚህ አካባቢ የህወሓት ታጣቂዎች በርካታ ዘረፋዎችና ግድያዎችን እየፈጸሙ እንደሆነ ተነግሯል። ስትራቴጂካዊውን የዞብል ተራራንም ለመቆጣጠር መሞከራቸውንም መረጃዎች አመላክተዋል። በሌላ በኩል የመከላከያ ሰራዊት የአማራ ልዩ ኃይልና ፋኖ ወልቃይትን ለቆ እንዲወጣ በመንግስት ታዟል በሚል በተለያዩ ሚዲያዎች የሚናፈሰው ወሬ የተሳሳተ እንደሆነ መረጃዎች አመላክተዋል። ከዚህ በተጨማሪም በአዋሳኝ ድንበሮች ማለትም በሱዳንና በኤርትራ ድንበር አካባቢ ሰፍሮ የነበረው ሰራዊትም ከቦታው እንዲርቅ ታዟል በሚል የተነዛ ወሬ ሐሰት እንደሆነም ለማወቅ ተችሏል። ከዳንሻ፣ ከወመራ፣ ከአዲረምጥና ከማይካድራ በአጠቃላይ ከወልቃይት የተገኘው መረጃ እንደሚጠቁመው ከሆነ ሰራዊቱ በአካባቢው እንደሚገኝና የሚናፈሰውም ወሬ መሰረተ ቢስ እንደሆነ የአካባቢው ነዋሪዎችና ባለስልጣናቱ አረጋግጠዋል። ይህ ማለት ግን አሸባሪ ህወሓት ወልቃይትን ከመውረር ወደኋላ ይላል ማለት እንዳልሆነ ምንጮች ተናግረዋል። በሌላ መረጃ ደግሞ በአዲያርቃይ ግንባር ጦርነቱ እንደቆመ መረጃዎች አመላክተዋል። ህወሓት አብዛኛውን የአዲያርቃይ ወረዳዎች አሁንም እንደተቆጣጠረ ይገኛል። አሸባሪ ህወሓት የአዲያርቃይ ነዋሪዎችን ለከፍተኛ ስቃይና እንግልት እንደዳረገ ተነግሯል። አብዛኛው ነዋሪም አካባቢውን ለቆ እየወጣ ይገኛል። በርካታ ወጣቶች ታፍነው ወደ ትግራይ እየተወሰዱም እንደሆነ መረጃዎች ጠቁመዋል። ይህ በእንዲህ እንዳለ የኤርትራ ጦር አዲስ ወረራ ፈጸመብኝ ሲል ህወሓት ማማረር መጀመሩ ተሰምቷል። የህወሓት ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ እንዳሰፈረው የኤርትራ ጦር በሰሜን ምዕራብ ትግራይ በሽራሮ ከተማ አቅራቢያ በምትገኘው ሲገም ቆፍሎ በምትባል አካባቢ በትናንትናው ዕለት አዲስ ጥቃት ፈጽሟል ሲል እሪታውን አቅልጦታል። የሰሞኑ ጥቃት በትግራይ ህዝብ ላይ የጀመረው ወረራ ነው፣ እንዲሁም የአገዛዙን ድፍረት ያሳያል ሲልም ጌታቸው ረዳ በምሬት ጽፏል።
ወደ ተከታዩ መረጃ ስናቀና የአማራ ክልል ባለስልጣኖች ዛሬ ወሳኝ የሚባል ስብሰባ ማድረጋቸው ተነግሯል። የአማራ ክልል የጸጥታና የሲቪል ሰርቪስ ተቋማት ከፍተኛ አመራሮች በወቅታዊ የሀገራችን ጉዳይ ዙሪያ በዝግ መምከራቸውን የተነገረው በመድረኩ የአማራ ክልል ርዕሰ መስተዳደር ዶክተር ይቃል ከፍያለን ጨምሮ የክልሉ ከፍተኛ የሥራ ኃላፊዎች፣ የዞን ዋና አስተዳዳሪዎች፣ የፍትህና የጸጥታ ተቋማት አመራሮች ተገኝተዋል። በዚህ ስብሰባ የተወሰኑ ውሳኔዎች በከፍተኛ ደረጃ እየተጠበቁ ይገኛሉ። እስካሁን ለህዝብ ይፋ ባይደረግም በወልቃይት ጉዳይ አንድ ውሳኔ ወሰናል ተብሎ ይጠበቃል። አሸባሪ ህወሓት ወልቃይትን ለመውረር ያሰበውን ጥቃት ለመቀልበስ የሚያስችል አንዳች ውሳኔ ሊኖር እንደሚችል ተገምቷል። ከሰሞኑ ከፍተኛ ትኩረት ስለሰበውና ከዳር እስከ ዳር ቁጣን ስለቀሰቀሰው የህወሓት አመራሮች መፈታትም የአማራ ክልል መንግስት አንድ ማስተባበያ ወይንም አቋም በዚህ ስብሰባ ሊይዝ እንደሚችል ምንጮች ጠቁመዋል። ወደ ሌላኛው መረጃ ስናልፍ የቅድስ ስላሴ የስነ መለኮት ተማሪዎች በአራት ኪሎ ሰላማዊ ሰልፍ ማድረጋቸው ተነግሯል። ለዘገባ የሄዱ ጋዜጠኞችም በፖሊስ መያዛቸው ተሰምቷል። የቅድስ ስላሴ ዩኒቨርሲቲ የስነ መለኮት ተማሪዎች በዛሬው ዕለት ጥር 2 ቀን 2017 ዓ.ም በዩኒቨርሲቲው ግቢ ውስጥ የመስቀል አደባባይ የቤተ ክርስቲያን ይዞታነትን መንግስት እንዲያከብርና የሌሎች ሃይማኖቶችን ትንኮሳም እንዲያስቆም የሚጠይቅ ሰላማዊ ሰልፍ አድርገዋል። ሰልፉን ለመዘገብ በጠቅላይ ቤተ ክህነት ቅጥር ግቢ ተገኝተው የነበሩ የማህበረ ቅዱሳን ጋዜጠኞች በፖሊስ ቁጥጥር ስር መዋላቸው ተነግሯል። የቅድስ ስላሴ ዩኒቨርሲቲ የስነ መለኮት ተማሪዎች በመፈክራቸው መስቀል አደባባይ የቤተ ክርስቲያን ይዞታ ነው፣ መንግስት የቤተ ክርስቲያንን መብት ያክበር፣ ፍትህ ለቤተ ክርስቲያን ይሰጣት በማለት በደብዳቤና በቃል ጠይቀዋል። የዩኒቨርሲቲው መምህራን፣ ደቀ መዛሙርትና የዩኒቨርሲቲው የበላይ ኃላፊዎች ከጠቅላይ ቤተ ክህነት ጸሐፊ ብፁዕ አቡነ ዮሴፍ ጋር በመሆን የተማሪዎችን ጥያቄ ሰምተዋል። የቅድስ ስላሴ ዩኒቨርሲቲ የስነ መለኮት ተማሪዎች ሰላማዊ ሰልፍ ለመዘገብ በጠቅላይ ቤተ ክህነት ቅጥር ግቢ ተገኝተው የነበሩ የማህበረ ቅዱሳን ጋዜጠኞችን ፖሊስ በቁጥጥር ስር አውሏቸዋል ተብሏል። አሁን የወጡ መረጃዎች እንደሚጠቁሙት ከሆነ ግን የማህበረ ቅዱሳን ህዝብ ግንኙነት ጋዜጠኞቹ ከእስር መፈታታቸውን ገልጿል። የቅድስ ስላሴ ዩኒቨርሲቲ ደቀ መዛሙርት ያደረጉትን ሰላማዊ ሰልፍ ለመዘገብ በጠቅላይ ቤተ ክህነት ግቢ ተገኝተው የነበሩ ሁለት የማህበረ ቅዱሳን ጋዜጠኞች በፖሊስ ቁጥጥር ስር ውለው የነበረ ሲሆን የማህበሩ አመራሮች ባደረጉት ጥረት ሁለቱም ጋዜጠኞች መፈታታቸውን ማህበሩ ገልጿል። የመጨረሻ ወዳረግነው መረጃ ስናልፍ ለኤታማዦር ሹሙ የተሰጠው ፊልድ ማርሻል የተባለ ወታደራዊ ማዕረግ በኢትዮጵያ ሕግ እውቅና የሌለው ነው መባሉ ተሰምቷል። በኢትዮጵያ የመጨረሻ ወታደራዊ ማዕረግ ጀነራል ነው። በነጋሪት ጋዜጣ 1100 ህዝባር 2011 ታትሞ የወጣው የመከላከያ ሰራዊት አዋጅ ክፍል 3 አንቀጽ 18 ህዝባር ዘ እንደሚለው በሀገሪቱ የመጨረሻ ወታደራዊ ማዕረግ የጀነራልነት ማዕረግ ነው። ሰሞኑን ለኤታማዦር ሹም ጀነራል ብርሃኑ ጁላ የተሰጠው ፊልድ ማርሻል የተባለው ወታደራዊ ማዕረግ በኢትዮጵያ ሕግ እውቅና የሌለው ነው ተብሏል። ፊልድ ማርሻል የተባለው ማዕረግ በኢትዮጵያ ሕገ መንግስትም ይሁን የመከላከያ ሕግ እውቅና የለውም። ፓርላማው ሲሰበሰብ ይህን ጉዳይ አንስቶ ማብራሪያ ይጠይቅ የሚሉ ግለሰቦች ተበራክተዋል ነው የተባለው። ይህ በእንዲህ እንዳለ ብርጋዴር ጀነራል ሻምበል በየነ ወይንም በአለ ከዘራው በወታደራዊ ሽልማት አለመካተቱ በርካቶችን አስቆጥቷል። ለመሸለም መስዋዕት ነበረበት ወይ የሚል ጥያቄ ማስነስቷል። በትናንትናው ዕለት በነበረ አንድ ፕሮግራም ጀብድ ለፈጸሙ የመከላከያ ሰራዊት አባላትና አመራሮች ሽልማት ተበርክቷል። ተገቢ ነው። ከተሸለሙት መካከል የሚገባቸው ብዙ ናቸው፣ የማይገባቸውም እንዳሉ ማለት ነው። ለምሳሌ ያህል ሰራዊቱ ትግራይ ውስጥ እየተሰቃየ ከካሬ ጋር አሸሸ ገዳሚ ሲሉ የከረሙ አመራሮች ቁንጮ ሆኖ ተሸልመዋል። አንዳንዶቹ በማንነት ጉዳይ ጥያቄ ይዘው ከራሳቸው ሰፈር ሰው ጋር ስብሰባ የከረሙ ናቸው። በትናንቱ ሽልማት ገራሚው የማይገባቸው ሰዎች መሸለማቸው ሳይሆን ሊሸለሙ እንደሚገቡ ማንም የማይጠረጥራቸው ሰዎች ታልፈዋል። ባለከዘራውን መጥቀስ ይቻላል። ብዙ ሰው እንደሚያስታውሰው ሰሜን እዝ የተመታ ሰሞን ለሰራዊቱ ቀርቶ ለህዝብ ትልቅ ወኔ ያላበሰ ሰው ነው። ስብሰባ ብለው ጠርተው አዳራሽ ውስጥ ብዙዎችን አፍነው አብዛኞቹን ጨፍጭፈዋል። ኮርኔል ሻምበል በየነ አዳራሽ ውስጥ ሊይዙት ሲሉ በሽጉጥ መቷቸው ክላሽ ተረከበ። በክላሽ ተዋግቶ የቡድን መሳሪያ ያዘ። የቡድን መሳሪያ አልፎ ከባድ መሳሪያ ላይ ወጥቶ ገጠማቸው። ከሽጉጥ ጀምሮ በታንክ ገጥሟቸው ራሱን ከከበባ አዳነ።
ለትግሬ ወራሪ ቅስም ሰባሪ ለኢትዮጵያ ሰራዊትና ህዝብ የጀግነት ስንቅ ነበር። ኮሎኔል ሻምበል በየነ አሁን ብርጋዴር ጀነራል ሆኗል። ቆስሎ ሐኪም ቤት ውሰዱኝ አላለም ነበር። የተያዙትን ወንድሞቹን አስለቅቃለሁ ብሎ እያነከሰ በከዘራ ሰራዊት መራ። የኢትዮጵያ ህዝብ ባለ ከዘራው ብሎ ጠራ። ከፍተኛ የጦር መኮንኖችን ጨምሮ በርካታ ሰራዊትን ከትግሬ ወራሪ እጅ ያስለቀቀ ከፍተኛ ጀግና ነው። ዛሬ ትልቁን ማዕረግ የተሸለሙ ሰዎች አዲስ አበባ ሆነው ሲሸለሙ ኮሎኔል ሻምበል ትግራይ ውስጥ እየተፋለመ ነበር። ይህ ባለከዘራው ብርጋዴር ጀነራል በትናንትናው ፕሮግራም አለመሸለሙ ከፍተኛ መነጋገር ሆኗል። በአንዳንዶች ዘንድም ቁጣን ቀስቅሷል።